ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ የሰዓቱ መረጃን ይዤ መጥቻለሁ። የሰዓቱ መረጃ ትኩረት የሚያደርገው በሰሞኑኛ በዶላር ምንዛሬ መጨመርና እንዲሁም ደግሞ እንደ አቦ ሸማኔ መሮጡ ጋር በተያያዘ በመላው ኢትዮጵያ እጅግ በጣም ህብረተሰቡን ጭምር በሌላ ስሜት ውስጥ እያስገባ ነገሩን ወዴት ነው እየሄደ የሚለው እያለ የሚገኝ ቢሆንም አንዳንድ ወገኖች ግን በተለይም የውጭ ኢንቨስተሮች ወደ ኢትዮጵያ እንዲመጡ ከፍተኛ አስተዋጽኦ ያበረክታል፣ እንዲሁም ደግሞ መንግስት የሀገር ውስጥ ያሉ የተለያዩ ዋጋ ጭማሪዎች የማይደረጉ ከሆነ የተሻሉ ነው የሚለውንም አስተያየት የሚሰጡ ወገኖችም አሉ። ከዛ ባሻገር ደግሞ የድሃው ህብረተሰብም በተለየ መንገድ ሊጎዳ ይችላል ተብሎ የሚያስቡ አካላቶች አሉ። እስ በዚህ ዙሪያ ከአንድ ባንክ ባለሙያ ጋር ራሱን ስሙን እንግዲህ መጥቀስ ከፈለገ ይጠቅሳል፣ ካልፈለገ አናስገድደው። ከዚህ ጋር በተያያዘ የራሱን አስተያየት እስቲ ይሰጣል፣ እንድትከታተሉ በአክብሮት ጠይቃለሁ። እሺ ወንድማችን ስሙ አይጠቀስ ብሏል። እስቲ ከዚህ ጋር በተያያዘ ወንድማችን እስቲ መንግስት ከሰሞኑ ማክሮ ኢኮኖሚ ጋር በተያያዘ በዶላር ምንዛሬ ላይ በተለይ ነፃ እንዲሆን አድርጎታልና ከዚህ ጋር በተያያዘ ምን ይሰማውታል? አመሰግናለሁ። ከሰሞኑ ያለው ሽብር ያው ሁሉም ጋር ነው። ከዶላር ጋር በተያያዘ ነው እንግዲህ ሁሉም ቦታ እየተወራ ያለው። ሀገራችን ኢትዮጵያ ያው ኦልሬዲ እንደተባለውም ደሴት አይደለችም። ሁሉም ሀገራት እንደሚጠቀሙት መጠቀም ፈልጋ ነው ያደረገችው። ነገር ግን የማያባራ የችግር ነፋስ ያው ድሃው ህብረተሰብ እንደሚያናጋ ይታወቃል። ምክንያቱም ከዚህ በፊት ዶላር ሲሸጥ የነበረው በባንክ 56 ብር ከ83 ሳንቲ ነበረ። በጥቁር ገበያ ደግሞ እንደሚወራው ከሆነ 100 ይላሉ፣ 120፣ 105፣ 115፣ 120 ከፍተኛ ይባላል። እንደዛ ነበረ። አሁን ዶላር ምንዛሬው ያው ነፃ ሆኖ ባንኮች ለህብረተሰቡ እንዲያቀርቡ በማክሮ ኢኮኖሚው የተነሳ እንትን ተብሏል፣ እንደ ፍቃድ ነገር ተሰጥቷቸዋል። በእርግጥ ጥሩ ነው። ነገር ግን አሁን ምንድነው ያለው? አሁንም ጥቁር ገበያ አልቆመም። ምክንያቱም እዚህ ባንክ ላይ 76 ብር ሲሸጥ ጥቁር ገበያ ላይ 150 ይላሉ። ባንክ ላይ ሲጨምር ጥቁር ገበያ ላይም ይጨምራል። ያን ለማጥፋት ግን ምን መደረግ አለበት? እንደኔ ባንኩ ላይ ቢኖር ኖሮ ጥቁር ገበያውን ማሸነፍ እንችላለን። ምክንያቱም ቀጥታ ማንም ሰው መጥቶ ከባንክ ማግኘት ቢችል ኖሮ ጥቁር ገበያ ማንም አይሄድም። አሁን ችግሩ ምንድነው? ጥቁር ገበያ ላይ አለ፣ ባንኩ ላይ የለም። ስለዚህ ምን ይደረጋል? አሁንም ችግሩ የማይቀረፍ ነው። ሰዎች ወደ ጥቁር ገበያ ማየታቸው የማይቀር ነገር ነው። ስለዚህ ወደ ጥቁር ገበያ እንዳያዩ ከተፈለገ በተቻለ አቅም ባንኮች ላይ አቅርቦት መኖር አለበት። የለም፣ እስካሁን የለም። ግን ማርኬቱ እንደሚታወቀው በጣም እየተናፈሰ ነው። ማርኬቱ ስቴብል አልሆነም በዚህ ሰዓት። ነጋዴውም እቃዎች ላይ እየጨመረ ነው፣ የሚመጣም እቃ የለም። የያዙትን እቃ መደበቅ ላይ ናቸው። እንደ ዶላር እስከሚስተካከል ድረስ ድሃው በጣም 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 መጎዳቱ አይቀርም። ደግሞ ድሃ ብለን የምናውረው ማን ነው? ኢትዮጵያ ሀገራችን ራሱ እኮ ድሃ ናት። ድሃ አሁን ብዙዎች ትንተና ይሰጣሉ። እኔ ግራ የሚገባኝ ነገር ጋዜጠኞች ምን አውቀው እንደሚበሉ የተባሉትን እያሉ እንደሆነ አላቅም። ጉዳት የለውም ጥቅም ነው ያለው ጉዳት የለውም ይላሉ። እንግዲህ በሉ ተብሎ ሊሆን ይችላል፣ ወይም እውቀቱ ኖሯቸው ስለ ማክሮ ኢኮኖሚ እውቀቱ ኖሯቸው ከሆነ ጥሩ ነው። በሉ ተብሎ የተባሉትን ተጽፎ የተሰጣቸውን ብሎ ከሆነ ደግሞ ስህተት ነው። ምክንያቱም ጉዳቱ ግልጽ ነው፣ አሁን ራሱ እየታየ ነው። በትንሹ ትንሹ የመጨረሻ ሊስት ኤግዛምፕል ስናነሳ ሱቅ ላይ የሚሸጥ 5 ሊትር ዘይት በፊት 1150 ብር ነበረ፣ አሁን 1500 ብር እየተባለ ነው። ስለዚህ በጠጥታም በተዘዋዋሪም ጉዳት አለው። ጉዳቱ ለምን ያህል ጊዜ ይቆያል አይታወቅም። እሺ አመሰግናለሁ ውድ እንግዳችን። እስቲ ከዚህ ጋር በተያያዘ ምናልባትም ስጋቶችም እንዳሉ ሁሉ መልካም እድሎችም እንዳሉ ነው። እስ ከመልካም እድሎች ናቸው ብለ እንደ ኢኮኖሚ ባለሙያ እስ የምታስባቸው ነገሮች ካሉ ብጠቅስልን የተሻለ ነው። እሺ በድጋሚ አመሰግናለሁ። ሁሌም
እንተን ጨለምተኛ አንሆንም። ጨለምተኛ መሆን ጥሩ አይደለም። አዎ ያው ጠቅላይ ሚኒስትራችንም ረጅም እያዩ ነው። ለአብዛኛው እሳቸውም ያዩት ረጅም ለኛ እየታየ አይደለም መሰለኝ። አጭራጭር እያየን ተቸግረን ይሆናልና ሁላችንም ረጅም አንተም ረጅም ይብለን ማስገደድ አንችልም። ግን ለማየት ጥረት ቢደረግ በጣም ጥሩ ነው። ከዚህ ጋር በተያያዘ ያው እኔ ማስቀመጥ የምፈልገው ምንድን ነው፣ መንግስትም የተለያዩ ባለሙያዎች ስለዚህ ጉዳይ ጥሩ እውቀት ያላቸው ምንም ጉዳት እንደሌለው አስረድተዋልም ያስረዳሉ። አዎ ምክንያቱም ስለ ሰዎች ግንዛቤ መስጠት ግድ ነው። ዋናው ነገር ምንድን ነው፣ አሁን ያው ስዎት አናሊሲስ ግድ ነው። አሁን ምንድን ነው ትሬቱ፣ ስጋቱ ምንድን ነው አውርተናል። ግን ኦፖርቹኒቲው ምንድን ነው የሚለው ቀላል ነገር ነው። ያው መንግስት ሊያስተካክል የሚችላቸው የተለያዩ መንገዶች ቢኖሩም እኔ አንድ ሁለቱ ምንድን ነው የምለው እንደተባለው ትንሽ ቅድም ስጋት ብለን ያልነው ምንድን ነው፣ እኛ ብዙውን ጊዜ ኢምፖርት ነው የምናደርገው እቃዎችን። ብዙ እቃዎች የሚመጡት ከዛ ጋር ከዶላር ጋር የማይነካካ የለም። ግን ምንድን ነው አሁን ያለው ነገር እነዚህ ድጎማ ብሏል መንግስት፣ ሁሉም ነገር የተሳሰረው ከነዳጅ ጋር ነው። ምክንያቱም በመኪና ሁሉም ነገር ተጭኖ የሚመጣው እነዚህ እንደተባለውም የነዳጅ ድጎማ የሚደረግ ከሆነ እንደተባለውም ደግሞ አካባቢውም በፊትም ተጀምሮ የነበሩት እነዚህ ከሸማቾች ጋር ተያይዞ ያሉ ነገሮች እነሱ የሚበረታቱ ከሆነ እነሱን መንግስት ድጎማ የሚያደርግ ከሆነ የመንግስት ሰራተኞችንም ደሞዝ ይስተካከላል የሚባል ነገር አለ። እነሱ የሚስተካከሉ ከሆነ በስርዓት መንግስት የታየውን ነገር እኛም በተግባር የምናይ ይሆናል ብዬ ነው ማስበው። ጥሩ ነገር አለው እነዚህ ነገሮች የሚስተካከሉ ከሆነ። ገበያ ሁኔታው እንግዲህ አሁን ከዶላሩ በፊት 56 ብር ሲሸጥ የነበረው ዋጋ አለ። እንደገና ደግሞ አሁን አንዳንድ ስግብግብ ነጋዴዎች በአየር ላይ ቶ ምንም ነገር በህብረተሰቡ እጅ ላይ ሳይገባ በመንግስት ሰራተኛም እጅ ሳይገባ የዋጋ ጭማሪ ለማድረግ እየተንቀሳቀሱ ያሉትን በእርግጥ አሁን እያየ ነው። አዲስ አበባ፣ ባህር ዳር እንዲሁም ደግሞ በተለያዩ ቦታዎች ላይ መንግስት ህጋዊ እርምጃዎችን እየወሰደ ይገኛል። አሁን ላይ እነዚህ ነገሮች በነበሩበት ቦታ እንዲቀጥሉ እና የህብረተሰቡ የኑሮ ሁኔታ እንዳይናጋ በነበረበት ቦታ እንዲቀጥል ምናልባት የምሰጠው አስተያየት ካለ ማለት በነበረበት ሁኔታ እንዲቀጥል ምን ማድረግ አለበት ነው። በጣም ጥሩ አመሰግናለሁ። በነበረበት የሚቀጥልበት ዋናው ነገር ምንድን ነው? የስግብግብ ነጋዴዎችን ቁጥር መቀነስ ነው ትልቁ ነገር። ያን ደግሞ ህብረተሰቡ ካየ ለህጋዊ አካል መጠቆም። ምክንያቱም እሁድ ዕለት ነው ይሄ አዋጅ የታወጀው፣ ሰኞ ዕለት ጨምሮ ተገኙ። ይሄ በጣም ስህተት ነው። ምክንያቱም ከወንድሙ ከእናቱ ከአጎቱ ኪስ ነው እየዘረፈ ያለው፣ ከማንም አይደለም፣ ከሌላ ሀገር ዜጋ አይደለም። ስለዚህ በመተሳሰብ ካገኘው ላይ የተወሰነች ትርፍ አግኝቶ ቢሸጥና ለህብረተሰቡ ቢያስብ። መንግስት ማለት ህዝብ እኮ ነው፣ ከህዝብ ነው የሚዘርፈው። ስለዚህ ብንተሳሰብና ሁላችንም ለተሻለ ለጋራ ለውጥ አብረን ብንሰራ የተሻለ ነው ብዬ አምናለሁ። አመሰግናለሁ። አመሰግናለሁ ውድ እንግዳችን። እንግዲህ ከእንግዳችን ጋር የነበረው ቆይታ ይህን ይመስላል። መንግስትም ያው መውሰድ የሚገባቸው አንዳንድ እርምጃዎች እንዳሉ እንግዲህ እንግዳችን ጠቅሶታል። አንደኛው እንግዲህ ከዶላር በፊት የነበሩ የዋጋ ሁኔታዎች እንደነበሩ ሆኖ የመንግስት ሰራተኛ ደሞዝም በተለይም ከታች እርከን ያለው የመንግስት ሰራተኛ ደሞዝ በተጨምሮ ምናልባትም የዶላር በዚህ ሁኔታ ላይ እንግዲህ የሚቀጥል ከሆነ ስግብግብ ነጋዴዎችን ዋጋ ጨምሮ የህብረተሰቡን ኑሮ እንዳናጉ መንግስት የጀመረውን ስራዎችን የህግ ማስከበር ስራዎችን መቀጠል አለበት። ለዚሁ ደግሞ እያንዳንዱ ዜጋ እያንዳንዱ ኢትዮጵያዊ የበኩልን ድርሻ መወጣት አለበት። መንግስት ብቻውን ምንም ማድረግ አይችልም። እያንዳንዳችን የበኩላችን ኃላፊነት ልንወጣ ይገባል የሚለውን እንግዳችን አንስተዋል። በሌላ በኩል ደግሞ የዶላር መጠን በዚህ ሰዓት ላይ በህብረተሰቡ እጅ የለም፣ በባንኮችም እጅ የለም። እንግዲህ የሚወጡት ብሔራዊ ከንግድ ባንክ በስተቀር በተለይም አዲስ አበባ ካሉት በስተቀር በክልሎች ላይ የዶላር አቅርቦት የለም። ዶላር አቅርቦት ካለ እንግዲህ በጥቁር ገበያ ላይ የሚደረገው ህገወጥ ንግድም
ምናልባትም ሊቀረፍ ይችላል ተብሎ ነው እንግዲህ የሚገመተው። ዶላር አክሰስ እንዲመጣ መንግስትም የበኩሉን ጥረት እያደረገ ስለሆነ በዚሁ እንዲቀጥል እኔም እየመከርኩኝ የእሳቱን መረጃን በዚሁ ያበቃለሁ። በቀጣይ በሌላ መረጃ እስከምንገናኝ ድረስ መልካም ቆይታ። ሀገራችን ኢትዮጵያን እግዚአብሔር ይባርካት። መልካም ቆይታ። ለቻናል አዲስ ሆናችሁ ቻናል ሰብስክራይብ በማድረግ ቤተሰብ እንድትሆኑና ቪዲዮዎቹን ላይክ እንድታደርጉ እንዲሁም ደግሞ በቀጣይ በዚሁና በሌሎች መረጃዎች እንገናኛለን። ቻው።